እንግዲህ ሚስትህ በሰው ቤት ሲመጣልህ ገንዘብ ታጥቦ ሽንት ቤት አንተ እዚህ ተኝተህ ስታላምጫት። አይ ሞኛ ሞኝቱ ሴት ልጅ የዋሂቱ፣ አይ ጨክና አንጀቷ በዚያ ላይ ናፍቆቱ። ያልፍልኛል ብላ ሸሪ አልፋ ሄደች፣ ግን ጉዳት ነው እንጂ የምግቤት ዋጋነ መሶባ ቢያንስብኝ ሲስሰማ ነው የሚያንቀጠቅጠ ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ ዘመሮችም ጠሉኝ፣ እኔም ጠላዋቸው። ያታ ሰው አገኝ እጅ የምትናቸው ያታ አገኝና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንድንራችሁልኝ ሰላም ናችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አንድ ወንድማችን ለአረብ ሀገር ሴቶች አሪፍ ግጥሞች አምጥቷል። እዚህ ሀገር ሆነው ጫት ለሚያላምጡትና ገንዘብ በእናንተ ለሚነግድ ወንድ ይድረሳቸው በማለት ሼር አድርጋችሁ ይሄን ግጥም እስከ መጨረሻ በማዳመጥ ላይክና አዲስ ከሆናችሁ ሰብስክራይብ በማድረግ በአዳምጡት። በጣም አንጀት የሚበላ ነው። የእናንተን ደግሞ የሆዳችሁን የልብ የልባችሁንና መድረስ የያዘባችሁን ሁሉንም ጉድ ይሄ ወንድማችን በግጥም አቅርቦታል። በጣም በጣም እናመሰግናለን ወንድማችንን። ለአረብ ሀገር ያለውን ክብር ከፍ አድርጎ አሳይቶናል እና ስንት ነገር እየደረሰባችሁ ነው እናንተ በሰው ሀገር ሆናችሁ እነሱ እዚህ ሀገር በመሆን ይሄንን ላኩ ብለው አንድ ነገር ሳይሰሩ የሰራችሁትን ነገር ባዶ አድርገው እናንተ ቤታችን እየተሰራ ነው እንዲህ እየሆነ ነው እያላችሁ ትልካላችሁ። ስትመጡ ራሱ ወይ ደግሞ ደውላችሁ ራሱ የምታዩት እቃ ወይ የምታዩት ቤት እንኳን የለም ማለት ነው። ስለዚህ ይሄ ግጥም ለእናንተም ትምህርት ነው፣ ለእንዲህ አይነት ወንዶችም ትምህርት ነው ብዬ አስባለሁ። ይሄንም ቪዲዮ አዳምጡት። የምር በጣም ግጥሙ ተመችቶኛል። ለእናንተ እንደዚህ አይነት ግጥም ራሴ በጻፍኩኝ ምን ያህል ደስ ባለኝ። ተከታተሉ የግጥሜ ርዕስ የአረብ አገር ወንዶች የሀበሻ ሴቶች ትላለች። የአረብ አገር ወንዶች የሀበሻ ሴቶች ድብልቅልቅ አለብኝ የወንድሜ እህቶች። እንዴት ብለህ ብትል ወንድሜ ልብ በል የጉዞ ይዘኪድ መጣና ማዕበል ወረሳት እህቴን አረብ ወደ አገሩ ችሎታል ብሶቱን ወሎ ገራገሩ። ያለሁት ወሎ ነው አላህ ካገራለኝ ለአንተ ነው ወንድሜ ልምከር ያዝልኝ። ዘመኑ አሄሩ ነው ቂያማው ሳይቆምብህ በዱንያ ሙሃባ የተያዘው ልብህ ይበቃል በልና አንጣት ባልህን አንተ ሚስት ሁነህ የሰደድካትን። አንተማ ውድ ሁነህ ተውሂድ ቢገባህ የረሱልን ሱና ባይህ ተግብረህ ይበቃህ ነንበረ ቁርአን ሐድሱ አረብ ባልገረመኝ ሚስትህን መውረሱ። አቃለሁ ያንተ ሚስት ጀግና ናት ወንድ ናት ግን ኒካህ ያሰርኳት ትላለህ ሚስቴ ናት። ስንት ሌሊት ሄደች ስንት ባህር ቆርጣ ስንቱን ሀገር ሄደች ስንት ትኬት ቆርጣ። ስንት ሌሊት ሄደች ከቤቷ ስወጣ ዱንያን ልትፈልግ ገንዘብ ልታመጣ። አይ ያገሬ ሰው መገን ወሎ ገሩ ሰደቃ በሴት ልጅ አያስብልም ቸሩ። ስልካት አውጥተህ በአየር ላይ ሲበሩ እሺ ሄደች ሰራች ደከመች አመማት በሰው ፊት በሰው ደጅ ስራ እየደከማት። አድምጠይ ለሌላህ በግድ አልልህም ሰበብ ቢሆንልኝ ሂዳውን ካላህም። ልክ ያለሁ ሀቢቢ ሰምተህ እንዳደፋው ዋጠው ቢመርህም ካፍህ እንዳተፋው እድልህ አሁን ነው ጊዜ የማይጠፋው። እላለሁ ተመለስ እሷን ሳይሆን አንተን በጋራ በአንድነት ወደ አላህ ቶብተን። ይምጡ እህቶቻችን ወንድ እንሁንና በሸሪአ መኖር ይበቃናልና። አይመርህም እንዴ ሚስትህ በሰው ቤት ሲመጣልህ ገንዘብ ታጥቦ ሽንት ቤት አንተ እዚህ ተኝተህ ስታላምጫት። አይ ሞኛ ሞኝቱ ሴት ልጅ የዋሂቱ አይ ጨክን አንጀቷ በዚያ ላይ ናፍቆቱ። ያልፍልኛል ብላ ሸሪ አልፋ ሄደች ግን ጉዳት ነው እንጂ መች ጥቅም አገኘች። መውለድ የለ መሳቅ መጫወት ቤት የአረብ ቤት ጠረጋው እቃው ሲጫናት። አላህ ያዘነላት ስትቀር የለችም ጭንቅላቷ ዞሮ ኖርማል አይደለችም።
ተዘበራር ቆባት አላማዋ ባክኖ የሷ ወንድ መሆን ባልየው ሴት ሆኖ ውጪ ብሎ ሲልክ ላረብ ሊሸጣት አዱንያ ሄራዋን ስንቱ አጠፋባት። እናም ልሃለሁ አላህ ይዘንልህ ሚስትህንም ያንጣት ችግሩን ያንሳልህ። አንተ ችግሩህ ነው ስልካት ልጅህን ግን ረስተኸዋል ቀብር ጥያቄህን። በአስራ አራት ዓመቷ መዳሪያዋ ሲያልፋት በስሜት ስትወድቅ ለዝሙት ለጥፋት ስንቱ ይገላታል ምላሱን ቀልሶ አንተ መች ታያለህ ጆሮህ ዳባ ለብሶ። አሁንም ተመለሽ አለልም እኔ እሷን አንተኑ ተመለስ እላለሁ ትቼ እሷን። የችግር መድኃኒት ልንገርህ አዳምጠኝ ለአላህ ታዛዥውን ነቢዩን ተከተል። አገር ገደል ቢሄድ አብረህ አትከተል ብቻህንም ብትሆን በሐቅ አንድ ቦታ አገር ትባላለህ በፈጠረህ ጌታ። ችግር አልፎ ነበር ቤቱም ተሰርቶልን መኪናው ገብቶልን ከተማው ደምቆልን። ግን ይሻለን ነበር በችግር ተውሂድ ግን ይሻለን ነበር በችግር ሱናችን ገረድ ከምትሆን ላረብ እህታችን። አያረካም እኮ መኪናና ፎቅ ኡማን የሚጠቅም አንድ ልጅ ሳይፈልቅ። አንተ እሷን አትንጪ ትላለህ ሰራርጊ ድንገት ለርግዝናው መርፌውን ተወጊ። ምን ቸገረህ አንተ መቼም ትወልዳለህ በሰማንያ ዓመትህ ቆንጆ ታገባለህ። የእሷ ዕድሜ ያልቅና በአረብ እርሽክርና በሰላሳ በአርባ አገር ትገባና ትዳር ሳይሆን ትግል ትገባለች መታ ገንዘቤን ስትልህ ይዟ እጠዋት ማታ። ገንዘቡ ያለቀው በጫት በቅጠል መርዝ ደም የተፋችበት በሰው ቤት የእሷ ወዝ። ቤት ሰራሁ ብልሃት ጎጆ ሳትቀልስ አፍህ ሲተሳሰር ሲጠፋህ አንድ መልስ። ትናንት አረብ አገር ገተርካት በስራ ዛሬ በፍርድ ቤት ደግሞ ወር በተራ። ሰራሁም የምትል ቤቱ ተዘይኗል የወፍ ማደሪያ ነው ወና ቀብር ሆኗል። በደስታ አይኖርም አላህ ከታመጸ ውሸት በሐቅ ላይ ቅርጽ ከቀረጸ። እናም ልሃለሁ የሀበሻው ሴት የላካት ወንድቱን አውጥተህ ከቤት። እሷስ ብትወጣም ብዙ ድን አውቃለች በኸይር በር ውስጥ ብዙ ተሳትፋለች ለቀብር ለሞቷ ስንቅ ሰንቃለች። ሂዳ አላህ ይስጥልኝ ላንተም ለኔም ለሱም እኛ ወንድ ብንሆን አረቦች አይወርሱም። ተዋሁንም ይብቃህ ዱንያ አሸንግለህ ፎቅና መኪናው ዛሬ ቢኖርህ ነገ ይወርሰዋል ዋሪስ ከቤትህ። አትሄድም እቀብር ካልስ እንኳ ለብሰህ ይይዝሃል አላህ አይቀርም አንድ ቀን ትመረመራለህ ብቻህን ስርቀን። ከቀብር ጀምሮ በነኪር በሙንከር አለብህ ጥያቄ የለም መከራከር። በልጅህ በሚስትህ በገንዘብህ ሁሉ ትጠየቃታለህ አይቀርም በሙሉ። በእርግጥ ደስ ብሎህ ነው ብሩ ሲገባልህ አየኸው ዛሬ ግን ቀብር ማንገባልህ። ወርቅ በለው ገንዘብ አዝመራ ወንድ ልጅ የሚፈልጋቸው በዱንያ የሰው ልጅ የዱንያ ጌጥ ናቸው ሸንጋይ ነገ ቀሪ ስራ ብቻውን ነው ለዘላለም ቀሪ። እናም እልሃለሁ የአላህ ይበልጣል ከጀነት አልፊርደውስ አረማን ይበልጣል። ግን ውድ ናት እቃው ያስቀመጣት እዛም አንተ ውድ ሳትሆን እሷን አትገዛም። ሰበቡን አደሰህ እዝነቱን ከጅለው ለድንህ ዘብቁመህ አላህን ለምነው። አድምጠይ ቅጣቱን የሀያሉ ጌታ ኮሮናን አስታውሳት ሄደች ጠዋት መታ። አያያዙ ብርቱ እንደሆነ ነግራ አሜሪካ ጃፓን ቻይና ብለህ ጥራ ያንበረከከችው የመታችው ግራ። አድምጥ ማስገንዘቢያ ማሳያ ነው እንጂ የአሄራው ቅጣት የሳቱ ጉማጂ። እወቀው አወጣም ዘላለም መቀቀል እወጣለሁ አትል አትለው ልበቀል። ተይዘሃልና በሀያሉ ጌታ እዚህ ስትቀልድ ቁርአን ስመታ። ስሜት ስትከተል የሸይጧን ስራ ተውሂድን ሳትማር አንተ ፎቅ ስትሰራ። ጎጆ ሳጨመጭም ከመሬት በታች ሞት አይቀሬው ጉዞ ይልብሃል ከቺ። እናም አንተ ሴቱ ወንድ እስኪሁንና መርሃባ ብለህ ለአላህ ለረበና ቀጥ ብለህ ጽናና በነቢዩ ሱና። አንጣት እህትህን ሚስትህን ቤት የእሷ ማዕረጓ ያንተ ጓዳናት። በተውሂድ ካቆምከው ቤትህን በሱና ደስታ የሚገኘው የልብ ሰኪና በገንዘብ አይደለም በተቅዋ ነውና። አደራ ወንድሜ ስተቴን ጣልልኝ ላልሰማው ብሎሃል ብለህ አድርስልኝ። ለዚያ ሀበሻ ሴት ቀሚስ ለታጠቀው ሚስቱን ሱሪ አልብሶ ከቤት ላወለቀው እሷ እንደሆነች ወንድ ያስተንትን እወቀው። በአንድም በሁለትም እህቴ ስላንቺ ቃላት ጥዬ ልሂድ ያዥልኝ ወዳንቺ። አደራ ንሻለሁ አሄራን አስቢ ግቢ ወደ አገርሽ ለሞት ሳትቀርቢ። አያማክርሽም ዛሬም ጣነገ ወንዱን አላህ ይስጥሽ አለው ከፈለገ። እመኝልሻለሁ በሰላም ተመለሽ
አገር እንድገቢ እስየውፈር አድርገሽ ከወንድምህ ምክር ላኩልህ ከወሎ